በቅድሚያ አመሰግናለሁ። እሺ እኛም እናመሰግናለን። አንዳንድ ጥያቄዎችን ጠይቃችኋለሁ። እሺ ናስቲ ስለገና በዓል ንገሩኝ። ገና በዓል ምን ማለት ነው? ገና በዓለማዊ ነው ወይስ መንፈሳዊ? ያ መንፈሳዊ ባልስ። እሺ መንፈሳዊ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው። በከብቶች ግርግም የተወለደበት ዕለት ነው። ይህ በእኛ በኢትዮጵያን የጌታ ልደት ይባላል። ሌላ ገና በበዓል ላይ የገና ጨዋታ ይባላል። ያ የገና ጨዋታ በክፍለ ሀገር ሁለት ቡድን ተዋርነው የሚጫወቱት ጨዋታ ነው። እንደውም ከነግጥሙ በገና አይቆጡም ጌታ ይባላል። ይሄን አልኳ ይበቃ። እሺ ያው እንደሱ እሱ እንዳለው በገና አይቆጡም ጌታ አሲናው ገና እየተባለ ይከበራል። ያው ባህላዊም አለ እና መንፈሳዊ ነው እናከብረው በዓሉ። ዋናው ግን እናከብረው በመንፈሳዊ ነው በብዛት። ያው የጌታችን ልደት መሆኑን የምናሳውቀው የምናበስርበት ቀን ነው። በዛ አይነት ምክንያት ነው እያከበርን ያለ ነው። የክርስቲያኖች ደግሞ ያው የኢየሱስ ክርስቶስ የልደት በዓል መሆኑን ነው። እና ገናና ትንሳኤ ይመሳሰላሉ? አረ ገና ልደት ነው፣ ትንሳኤ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ መነሳት ነው። እና ልዩነት አላቸው። አንድነት አሳላቸው። አንድነት ሃይማኖታዊ በዓል ናቸው ሁለቱ። ምክንያቱም ከውልደቱ እስከ ስቅለቱ ይሄው ወርሃ ልደት ይባላል። ይሄ አሁን ጌታ ሲወለድ ከዛ ጥምቀት አለ። ከዛ ወደዛ ስንሄድ ደግሞ ትንሳኤ ፋሲካ ወይንም ደስታ የሚለውን ይዛል ማለት ነው። ትንሳኤ አንድነቱ ያው የሃይማኖታዊ በዓል ነው። ልዩነቱ ደግሞ ያው እሱ እንዳለው የገና ልደቱ ነው። ያ ደግሞ ምንድን ነው የሚባለው ትንሳኤማ መነሳቱ የሚያበስርበት ስለሆነ ማለት ነው። ገና ልደቱ የሚከበርበት ነው። ትንሳኤው ደግሞ ያው ዳግመ ትንሳኤ ማለት ያው የሚነሳበትን ቀን በሶስተኛው ቀን ተለይቶ የሚነሳ ከሙታን ተለይቶ የሚነሳበትን ቀን የምናበስር የምናከብርበት ነው። እና ኢየሱስ ክርስቶስ አሁን ልደቱ ነው። ስንት ዓመት ነው ብላችሁ ታስባላችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት አሁን አይቆጠርም፣ መታሰቢያ ነው የምናከብረው። በዚህ ምድር ላይ 33 ዓመት ከሶስት ወር ካረገ በኋላ አልፏል። አሁን መታሰቢያ አድርጎ ስለተባለ እንደ ሌሎች ሰዎች ልደት እየቆጠርን እዚያ መደረሰ የምንለው በዓል አይደለም፣ እንደ መታሰቢያነት ነው የምናከብረውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ዘመን የማይቆጠርለት ነው። ያኔ ስጋ ለብሶ ስለመጣ ከድንግል ማርያም ስለተወለደ ልደት ብለን እናከብረዋለን እንጂ እንደኛ ዓመት እየተቆጠረ ለሚከበር ሳይሆን መታሰቢያ አድርገን በእሱ ያገኘነውን ፍሳ ልደት በመወለዱ ሰውና መላእክት ታርቀዋል፣ ተደስተዋል፣ ምስጋና አቅርቧል። ያንን ነው እንጂ ይሄን አላመት ነው ብለን አይቆጠርም። እኔም እንደዛ ማምነው በቃ እንደመ ዲያቆን እንደተናገሩት በቂ ነው። እሺ እና የኢትዮጵያ የገና አባት ማን ነው? በኢትዮጵያ የገና አባት የለም። የገና አባት የመጣው ከፈረንጆቹ ክሪስማስ ፋዘር ሲሏቸዋል እንጂ እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኛ የገና አባታችን ክርስቶስ ኢየሱስ ነው። ልደት ነው ገና የሚለው ከሌላ ከበዓል የወሰድ ነው። ክሪስማስ ለምሳሌ የሚለው ሃይማኖት ካል አይደል። እኛ ግን በዋናነት የምናከብረው ልደቱን ነው። ስለዚህ የገና አባት የሚባል ኢትዮጵያ ውስጥ ነገር ግን የገና አባት ተብሎ የሚሰየሙ ትልልቅ ሰዎች አሉ። በየጊዜው ኤግዛምፕል ለህፃናት በሚገባ መልክ ስለ ክርስቶስ ልደት እንዲያወርላቸው ይሰየማሉና ክርስማስ ፋዘር ኦፍ ተብሎ እንደ ፈረንጆቹ የተሰየመ የለም። በየጊዜው እየተቀያየሩ የሚመጡ ናቸው። አዛውንት ናቸው። እኔ እንደማቀ ሌላ አለ ብዬ አላስብም። አስከጭራሽ የለም ብዬ ነው የማስበው። እንደዛ ነገር ማለት ለምን የውጮች ነው የገና አባት ምናምን ብለምን ተምን የውጮች ነው። እኛ ሀገር ግን እንደዚህ አይነት እስከዚህ አልተለምዶ ማያውቅ የለም ብዬ አስባለሁ። ምንድን ነው ያልሽ? የገና አባት የለውም። ሳንታም ይባላል በውጪዎቹ እና እየዞረ ለልጆች ከረሜላ ያድላል። ያ ሰውዬ ኮፍያና ሸበት ሆኖ ጢማም ነው። ሳንታ ራሱ እዛው ራሱ ይጠይቅ። እኛ ደግሞ የኛ የገና አባት ያለን እኛ ገና የክርስቶስ ልደትን እንጂ የምናከብረው የገና አባት የለም። የገና በዓል አከባበሩ ማለት ምን ይመስላል? ምን አይነት አከባበር ነው? እንግዲህ ሁለት አይነት ነው። ለምሳሌ አንዳንድ ቦታ ላይ አሁንም ዌልካም ብለው ትልቅ ሆቴሎች ላይ እንደ ፈረንጆቹ ዛፍ ተክለው ቅድም እንዳለው ሳንታ ይመስል ስዕል አስቀምጠው ያከብሩታል። ይሄ ከአውሮፓ የወረስናቸው በዓል ነው። እንደኛ ደግሞ መወለዱን በከብቶች ግርግም መወለዱን ጎጆ ተሰርቶ እነዚያ እንስሳቱ ሲያሞቁት የነበሩ ተደርጎ ይከበራል። በዋናነት ግን በቤተ ክርስቲያን አሁን ወርሃ የነቢያት ጾም አለ። እሱ ሲያልቅ በቅዳሴ በማህሌት በስርዓት ይከበራልና በየቤቱም እንደውም ማስተላለፍ የምፈልገው በዚህ አጋጣሚ ቀጥታ የሚተላለፍ ከሆነ ያላቸው ለሌላቸው
ያላቸው ለሌላቸው ያረጉ የድሮ ባላችን ያስተዋወሰን ተባብረን ተደጋግፈን እምናሳልፈው ባለ አሁን ግን ያው ኮሮና መጣና ዘክቶ መብላት ምን ታማርኛ ስለመጣ ያ ነገር እንዲቀር ነውና የኛ የኢትዮጵያ ባል በመደጋገፍ ላይ ተሰማ ያለው ለሌላው በመስጠት የሚከበር ባል ነው። ሁለተኛ የደስታ ባል ነው ለፈረንጆቹ አዲስ አመት መጀመሪያቸው ቢሆን ግን እኛ አዲስ የሆነውን ክርስቶስን በልደት ያገኘንበትና ሰውና መላእክት ለዘመናት ለ5500 ዘመን ተጣልቶ የነበሩበት የታረቁበት በዓል ነውና በዚህ ሁኔታ ይከበራል ብዬ አስባለሁ። አከባበሩ ሁለት አይነት ነው። አንደኛ የገና የባህላዊ ጨዋታ በመጮትና ያው መንፈሳዊ ስለሆነ መንፈሳዊ በእስራኤል ነው በዝማሬ በውዳሴ ምናምን ነው የሚከበረው። ይሄኛው ግን በገና ጨዋታ ምንለው ያው ባህላዊ ጨዋታዎች በመጮት ለምሳሌ የገና ጨዋታ አለ እሱም በመጮት ማለት አሽነ የገና እየተባለ የሚጫወት ጨዋታ አለ በሱ መልኩ ይጫወታል ይከበራል። በኋላ ስልክን ሳይለኝ ምንድነው የገና ጨዋታ ያው በገጠሩ በበለጠ ግን ጎላ ያለ ነው ማለት አሲና ገና ይያሉ ሩሉን ይዘው የመቱ ምን ይያሉ እየጨፈሩ የሚጫወቱበት ባህላዊ ጨዋታ ነው። አሁን በጃልሜዳ ሆኔ ከሄዳል የጃልሜዳ የገና ባህልን በሆነ ሰዓት ላይ ጧት አከባቢ ላይ በሩሏ በፈረስ ይጋለቡ ይጫወታሉ የገና ጨዋታ ተብሎ ማለት ነው። የገና ባል ደግሞ እኔ አሁን ለኢትዮጵያውያን መናገረው መልካምነታችን ቀጥሎ መረዳዳታችን በሰፊው ያያደለ ያያየለ ቢመጣ ጥሩ ነው። እኛ ሁሉ ግዜ ወዳችን ብንሞላ መልሶ አምጡ ነው ይለንና እዛ ከኛ ደግሞ የጎደለባቸውን በመርዳት በመተሳሰብ እናሳልፈው ገናው ጥሩ ነው ብዬ አስባለሁ። ማንም ሰው ሆኖ መፈጠሩ ብቻ በቂ ነውና መልካም መስራት ደግሞ አያቅተው ሰው ማጣ በጣም ብርቅዬና ድንቅዬ የሆነ ህብረተሰብ እና ድንቅ የሆነ ህብረተሰብ ውስጥ ተፈጥረን ድንቅ ስራ መስራት አያቅተውምና ባሉ ጥሩ እንዲሆንልን እመኛለሁ። አመሰግናለሁ። የእንኳን አደረሳችሁ መልስ ለቤተሰቦቻችሁ መመኘት ለመላው ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ። በዓሉ የሰላም የጤና ሀገራችን ሰላም የሚያደርግ ሊሆንልን ለሁሉም ኢትዮጵያውያን መልካም